አመሰግናለሁ ሽቴ። ጤና ይስጥልኝ አድማጮች። ርዕሶቹን በማስቀደም የለቱን ያለም ዋና ዋና ዜና እነሆ። የተባበሩት መንግስታት ድርጅት ለ10 አመታት ዛፍ ለመትከል ቅድሚያ እንዲሰጥ የኢትዮጵያውያን ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ 6 የአፍሪካ መሪዎች ጥሪ ያቀረቡ። መሪዎቹ ጥሪውን ያቀረቡት የአየር ንብረት ለውጥ ለመከላከል ኮንጎ ዲሞክራሲያዊት ሪፐብሊክ በጠራችው አህጉራዊ ጉባኤ ላይ ነው። አሜሪካ በኒጀር የሚገኘው ቀሪ ጦሯን ነገ እሁድ አጠናቃ እንደምታስወጣ አስታወቀች። የኒጀር ወታደራዊ ሁንታ አሜሪካ ጦሯን ከኒጀር እንድታስወጣ የጠየቀው ባለፈው የሚያዝያ ወር ነበር። አሜሪካ ያቀረበችውን ወታደሮችን ጨምሮ የእስራኤል ታጋቾች መልቀቅ የሚያስችል የንግግር ይጀመር የሰላም ሐሳብ መቀበሉን የፍልስጤማውያን ታጣቂ ቡድን ሐማስ አስታወቀ። ማሱድ ፔዜሽኪያን የኢራን እስላማዊ ሪፐብሊክ ፕሬዝዳንት ሆነው ተመረጡ። ብቸኛው ተራማጅ ፕሬዝዳንታዊ እጩ የነበሩት ማሱድ ፔዜሽኪያን ወግ አጥባቂውን ሳይድ ጃሊልን የ53.6% ድምጽ በማግኘት አሸንፈዋል። የ17ኛው የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ምሽት ቀጥለው እየተከናወኑ ነው። አሁን ዜና ያሰማን። እንግሊዝ ከስዊዘርላንድ ጨዋታቸውን ያካሄዱ ነው። ዜናውን በዝርዝር የተባበሩት መንግስታት ድርጅት ለ10 አመታት ዛፍ ለመትከል ቅድሚያ እንዲሰጥ የኢትዮጵያውያን ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ 6 የአፍሪካ መሪዎች ጥሪ ያቀረቡ። መሪዎቹ ጥሪውን ያቀረቡት የአየር ንብረት ለውጥን ለመከላከል ኮንጎ ዲሞክራሲያዊት ሪፐብሊክ በጠራችው አህጉራዊ ጉባኤ ላይ ነው። የኮንጎ መዲና ብራዛቪል ባስተናገደችውና ለቀናት ሲካሄድ በቆየው ጉባኤው በጎርጎርሳውያኑ 2023 ግብጽ ባስተናገደችውና የኮንጎ ፕሬዝዳንት ዴኒስ ሳሱ ያስጀመሩት የአፍሪካ ዓለም አቀፋዊ የደን እንክብካቤና መልሶ ማልማት አጀንዳዎችን ተመልክቷል። በጉባኤው የተሳተፉት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የኮንጎ የጊኒ ቢሳው የማዕከላዊ አፍሪካ ሪፐብሊክና የጋና መሪዎች የጋቦን መሪዎች የመንግስታቱ ድርጅት በትንሹ ለ10 አመታት የሚዘልቅ ዛፍ የመትከል መርሃ ግብርን እንዲያስቀድም ጠይቀዋል። ጉባኤው ሲጠናቀቅ መሪዎቹ ባወጡት መግለጫ የፊታችን መስከረም አሜሪካ ኒውዮርክ በመታስተናግደው 79ኛው የአየር ንብረት ጠቅላላ ጉባኤ ላይ የዛፍ የተከል መርሃ ግብር እንዲጸድቅ ከወዲሁ ጠይቀዋል። በተጨማሪም የመንግስታቱ ድርጅት በየአህጉራቱ የሚዘዋወርና በየሁለት አመቱ በደን መልሶ ማልማት ላይ ያተኮረ ዓለም አቀፍ ጉባኤ እንዲካሄድ ጠይቀዋል። አሜሪካ በኒጀር የሚገኘው ቀሪ ጦሯን ነገ እሁድ አጠናቃ እንደምታስወጣ አስታወቀች። የኒጀር ወታደራዊ ሁንታ አሜሪካ ጦሯን ከኒጀር እንድታስወጣ የጠየቀው ባለፈው የሚያዝያ ወር ነበር። አንድ የአሜሪካ የጦር ጄኔራል እንዳሉት በኒጀር የአየር ኃይል የሚገኙት ወደ 1000 የሚጠጉ ወታደራዊ መኮንኖች ጠቅልለው ነገ እሁድ ይወጣሉ። ኒጀር ባለፈው የጎርጎርሳውያኑ ዓመት በመፈንቅለ መንግስት እስኪደረግበት ድረስ የአሜሪካ ቁልፍ አጋር ነበረች። ሀገሪቱ በሺዎች ለሚቆጠሩ ሰላማዊ ሰዎች ህልፈትና ለሚሊዮኖች መፈናቀል ምክንያት ከሆኑ ጽንፈኛ እስላማዊ ታጣቂ ቡድኖች ጋር ብርቱ ፍልሚያ ስታደርግ ቆይታለች። የአሜሪካ ወታደሮች ኒጀርን ለቀው ሲወጡ ይቆጣጠሯቸው የነበሩ ወታደራዊ ይዞታዎችና ቁሳቁሶችን የሀገሪቱ መንግስት ወታደሮች እንደሚረከቡ ሮይተርስ የዜና ወኪል ዘግቧል። ኒጀርን ጨምሮ በምዕራብ አፍሪካ በወታደራዊ መፈንቅለ መንግስት የሚመሩ ሀገራት ከምዕራባውያን ጋር የነበራቸውን ትብብር አቋርጠው ፊታቸውን ወደ ሩሲያ እያዞሩ ነው። አሜሪካ ያቀረበችውን ወታደሮችን ጨምሮ የእስራኤል ታጋቾች መልቀቅ የሚያስችል የንግግር ይጀመር የሰላም ሐሳብ መቀበሉን የፍልስጤማውያኑ ታጣቂ ቡድን ሐማስ አስታወቀ። የተኩስ አቁም እቅዱ የመጀመሪያው ምዕራፍ ትግበራ እውን ከሆነ ለዘጠኝ ወራት ለዘለቀው ደም አፋሳሽ ጦርነት መቋጫ ለመስጠት ያስችላል ሲል አንድ ሁነኛ የሐማስ ምንጭን ጠቅሶ ሮይተርስ ዘግቧል። ሐማስ የመጀመሪያውን የስድስት ሳምንታት ትግበራ ምዕራፍ ለመጀመር እስራኤል ዘላቂ የተኩስ አቁም ማድረግ አለባት የሚለውን አቋሙን ማንሳቱን የዜና ምንጩ ጠቅሷል። ለዓለም አቀፉ አሸማጋይ ቡድኖች ቅርበት ያላቸው ሌላ የፍልስጤም ባለስልጣን እንዳሉት እየተደረጉ ያሉ የሰላም ጥረቶች ወደ ተሟላ ማዕቀፍ ሊያመሩ እንደሚችሉ እና ጦርነቱን ሊቋጩ እንደሚችሉ ተስፋ ሰንቀዋል። በጋዛ በእስራኤልና ሐማስ መካከል እየተደረገ ባለው ጦርነት ከ38 ሺህ በላይ ፍልስጤማውያንና 1200 እስራኤላውያን ተገለዋል። ሌሎች በ10 ሺዎች የሚቆጠሩ ፍልስጤማውያን ቆስለዋል። 250 ያህል እስራኤላውያን ታግተዋል። ጋዛም እንዳልነበር ሆናለች። ማሱድ ፔዜሽኪያን የኢራን እስላማዊ ሪፐብሊክ ፕሬዝዳንት ሆነው ተመረጡ።
ብቸኛው ተራማጅ ፕሬዝዳንታዊ እጩ የነበሩት ማሱድ ፔዘሽያን ወጋትባቂውን ሳኤድ ጃሊሊን የ53.6% ድምጽ በማግኘት አሸንፈዋል። የቀድሞው ፕሬዝዳንት ኢብራሂም ራኢሲ በሄሊኮፕተር አደጋ ህይወታቸው ካለፈ በኋላ በተደረገው ፕሬዝዳንታዊ ምርጫ የ69 ዓመቱ ማሱድ ማሸነፍ ለአመታት በወጋትባቂዎች ተይዞ የነበረው የበላይነት አብቅቷል። የፕሬዝዳንቱ ማሸነፍም ለኢራናውያን የለውጥ አራማጆች አዲስ ተስፋ መፈንጠቁን ነው ዘገባዎች ያመለከቱት። የልብ ቀዶ ህክምና ሐኪምና ለውጥ አራማጅ ፖለቲከኛው ማሱድ ምርጫውን ማሸነፋቸውን ተከትሎ ባደረጉት ንግግር ለሁሉም የጓደኝነት እጃችንን ዘረጋለን የዚህች ሀገር ህዝብ እንደመሆናችን ሁሉንም ነገር ለሀገራችን እድገት እንጠቀማለን ብለዋል። አዲሱ ፕሬዝዳንት ወደ ስልጣን የመጡበት አጋጣሚ በጋዛው ጦርነት ምክንያት ኢራን በቀጠናዊ ውጥረት ባለችበት ሀገሪቱ በኒውክሌር መርሃ ግብር ምክንያት ከምዕራባውያን ጋር እሰጥ አገባ ውስጥ ባለችበትና የሀገር ውስጥ ቅሬታ በበረታበት ወቅት መሆኑ ብርቱ ፈተና ከፊታቸው ይጠብቃቸዋል ተብሏል። ይህ ዶች ቨለ ነው። 17ኛው የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ምሽት ቀጥለው እየተከናወኑ ነው። አሁን ምሽት 1 ሰዓት ከደቂቃዎች በፊት እንግሊዝ ከስዊዘርላንድ ዱስልዶርፍስ ጨዋታቸውን ጀምረዋል። ጨዋታው አሁን 8ኛው ደቂቃ ላይ ደርሷል። ውጤት 0-0 ወይም ጎል አልተቆጠረም። ሁለቱ ሀገራት እርስ በርስ በተገናኙባቸው ባለፉት 5 ግጥሚያዎች ስዊዘርላንድ እንግሊዝን ማሸነፍ አልቻለችም። 4 ጊዜ በእንግሊዝ አሸናፊነት ሲጠናቀቅ 1 ጊዜ አቻ ተለያይተዋል። እንደዚያም ሆኖ ግን በጥሎ ማለፉ በጥሩ አቋም ሩብ ፍጻሜውን የደረሱት ስዊዘርላንዶች ለእንግሊዝ ብርቱ ተፋላሚ መሆናቸው እንደማይቀር ነው ዘገባዎች የሚያመለክቱት። የጨዋታው አሸናፊ ሀገር ምሽት 4 ሰዓት ላይ ከሚጋጠሙት የቱርክና ኔዘርላንድ አሸናፊ ጋር በግማሽ ፍጻሜ ይገናኛሉ። ትናንት ምሽት ተደርጎ በነበረው የሩብ ፍጻሜ ጨዋታዎች አዘጋጇ ሀገር ጀርመንና ፖርቱጋል ከውድድሩ ተሰናብተዋል። በአንጻሩ ስፔንና ፈረንሳይ ግማሽ ፍጻሜውን ተቀላቅለዋል። በጨዋታው ስፔን ጀርመንን 2-1 እንዲሁም ፈረንሳይ ፖርቱጋልን በመለያ ምት 5-3 አሸንፈዋል። የግማሽ ፍጻሜ ጨዋታዎች የፊታችን ረቡዕ ምሽት 4 ሰዓት ዶርትሙንድ ከተማ ላይ ይደረጋሉ። ይህ ዶች ቨለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንዳፍታ ላስታውሳችሁ። የተባበሩት መንግስታት ድርጅት ለ10 ዓመታት ዛፍ ለመትከል ቅድሚያ እንዲሰጥ የኢትዮጵያውያን ፕሬዝዳንት ሳለወርቅ ዘውዴን ጨምሮ 6 የአፍሪካ መሪዎች ጥሪ ያቀረቡ። አሜሪካ በኒጀር የሚገኘው ቀሪ ጦሯን ነገ እሁድ አጠናቃ እንደምታስወጣ አስታወቀች። አሜሪካ የቀረበችውን ወታደሮችን ጨምሮ የእስራኤል ታጋቾች መልቀቅ የሚያስችል ንግግር ይጀመር የሰላም ሐሳብ መቀበሉን የፍልስጤማውያኑ ታጣቂ ቡድን ሐማስ አስታወቀም። ማሱድ ፔዘሽያን የኢራን እስላማዊ ሪፐብሊክ ፕሬዚደንት ሆነው ተመረጡ። 17ኛው የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ምሽት ቀጥለው እየተከናወኑ ነው። ዜናው በዚሁ አበቃ። ጤና ይስጥልን። ታምራትን አመሰግናለሁ። ወደ ዕለቱ የዜና መጽሔቶች እንሻገራለን። ገዢው ብልጽግና ፓርቲ በቤንሻንጉል ጉሙዝ፣ በአፋርና በማዕከላዊ ኢትዮጵያ ክልሎች ለ9 የህዝብ ተወካዮች ምክር ቤት መቀመጫዎች በተካሄደው ምርጫ 7ቱን አሸነፈ። የጉሙዝ ህዝብ ዴሞክራሲያዊ ንቅናቄና የቦሮ ህዝብ ዴሞክራሲያዊ ፓርቲ እያንዳንዳቸው 1 የህዝብ ተወካዮች ምክር ቤት መቀመጫ ማሸነፋቸውን ብሔራዊ ምርጫ ቦርድ አስታውቋል። 108 የክልል ምክር ቤት መቀመጫዎች መካከል 97ቱን ብልጽግና ማሸነፉን የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ዛሬ ቅዳሜ ገልጸዋል። ሰለሞን ሙጬ ተጨማሪ ዘገባ አለው። ምርጫ ለማስፈጸም የጸጥታ ችግር የሌለባቸው የተባሉት ቤንሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች ውስጥ የተፈናቃይ የምርጫ ጣቢያዎችን ጨምሮ ምርጫ በተደረገባቸው 29 የምርጫ ክልሎች ለ9 የህዝብ ተወካዮች ምክር ቤትና ለ108 የክልል ምክር ቤቶች ውድድር ተደርጓል። ይህም ሆኖ ግን እንደገና የጸጥታ ስጋት አለባቸው በተባሉ የቤንሻንጉል ጉሙዝ 3 ማለትም አሶሳ፣ ካማሺና መተከል ዞኖች የጸጥታ ሁኔታ ዳሰሳ ከተደረገ በኋላ መተከል ዞን ውስጥ በነበሩ 5 የምርጫ ክልሎች ተግባሩን መፈጸም የሚያስችል ሰላም ባለመኖሩ 40 የምርጫ ጣቢያዎች ከምርጫው ሂደት ውጪ ሆነዋል። በውድድሩ ቤንሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሱት ቦሮ ዲሞክራሲያዊ ፓርቲ እንዲሁም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ አንዳንድ በድምሩ 2 የፓርላማ መቀመጫዎችን አሸንፈዋል። በዚሁ ክልል ብልጽግና ፓርቲ 4፣ በአፋር 2ቱን መቀመጫዎች እንዲሁም በማዕከላዊ ኢትዮጵያ 1 መቀመጫን አሸንፈዋል። ከ108 የክልል ምክር ቤት መቀመጫዎች 97
ሰሞን በልጽግና ማሸነፉን የብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ዛሬ ቅዳሜ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ውጤት ከሁለት ቀናት አስቀድሞ ማሳወቅ እንደነበረበት ገልጾ፣ ሆኖም ምርጫ ከተካሄደባቸው ጣቢያዎች መካከል በ150ዎቹ ላይ ገዢው ፓርቲ አቤቱታ በማቅረቡ በሁለት ቀን መዘግየቱን አስታውቀዋል። ለመምረጥ ከተመዘገቡት 901,000 ዜጎች መካከል 766,000 ያህሉ ድምጻቸውን ይበጀናል ላሉት መስጠታቸውንም ቦርዱ ይፋ አድርጓል። በዚሁ የስራ ሂደት በቤንሻንጉል ጉሙዝ ክልል 3 የምርጫ አስፈጻሚዎች በታጣቂዎች ታግተው እንደነበር ቦርዱ የገጠመውን ችግር ሲገልጹ አቶ ውብሸት አየለ ተናግረዋል። ምርጫውን ለማካሄድ ቦርዱ የጠየቀው በጀት በጊዜው አለመፈቀዱ ይህም ስራዎች ላይ ከፍተኛ ጫናን ፈጥሯል። ሌላው ሊነሳ የሚገባው ተግዳሮት በቤንሻንጉል ጉሙዝ ክልል በአንዳንድ ወረዳዎች ወይም ቀበሌዎች ሊኖር ይችላል በሚል የጸጥታ ስጋት የምርጫ አስፈጻሚዎች ስልጠና ከወሰዱ በኋላ ወደ ተመደቡበት ምርጫ ጣቢያዎች በመጨረሻ ሰዓት ለመንቀሳቀስ ፈቃደኛ ሳይሆኑ መቅረታቸው ነበር። ፈቃደኛ ባልሆኑት የምርጫ አስፈጻሚዎች ምትክ ሌሎች የምርጫ አስፈጻሚዎችን በመመልመልና በመተካት ምርጫ በታሰበለት ፕሮግራም መሰረት መፈጸሙ ነው። እንዲሁም በማንዱራ ወረዳ ደወንዝ ባጉና ምርጫ ጣቢያ 3 የምርጫ አስፈጻሚዎች በታጣቂዎች ታፍነው መወሰዳቸው በወቅቱ ቦርዱን የተፈታተነ ጉልህ ተግዳሮት ነበር። ሁለተኛው ቀን የታገቱትን የምርጫ አስፈጻሚዎች ለማስለቀቅ ተችሉ። ምርጫውም በዚህ ምክንያት ሳይስተጓጎል የአካባቢውም ህዝብ የመምረጥ መብቱ እንዲከበር ተደርጓል። አሁን ምርጫ ከተደረገባቸው 4 ክልሎች በተጨማሪ በአማራና ኦሮሚያ ክልሎችም ምርጫ ያልተደረገባቸው በርከት ያሉ ስፍራዎች አሉ። ቦርዱ እነዚህን ቦታዎች በተመለከተ ሰላም ወይም አስቻይ ሁኔታ ሲኖር ህግና ስርዓትን ጠብቆ ምርጫ እንደሚያከናውን አስቀድሞ ማስታወቁ ይታወሳል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። በትግራይ በወባ የሚያዙ ሰዎች ቁጥር በ60 በመቶ መጨመሩን የክልሉ የጤና ቢሮ አስታወቀ። በ20 ገደማ ወረዳዎች ወባ በከፍተኛ ሁኔታ መስፋፋቱን የገለጹት በትግራይ ጤና ቢሮ የበሽታዎች ቁጥጥርና መከላከል ዘርፍ ኃላፊ አቶ አረጋይ ገብረ መድህን 10 የሚሆኑት ወረዳዎች በወረርሽኝ ደረጃ የሚታይባቸው መሆናቸውን ገልጸዋል። ሚሊዮን ኃይለ ሥላሴ ተጨማሪ ዘገባ አለው። የትግራይ ክልል ጤና ቢሮ እንደሚለው በትግራይ ሰሜን ምዕራብ ዞን ማዕከላዊ ዞን ወረአ አካባቢና ራያ አዘቦ በአጠቃላይ 18 ወረዳዎች የወባ በሽታ በስፋት እየታየ መሆኑ የሚገልጽ ሲሆን በተለይም በ10 ወረዳዎች በሽታው በወረርሽኝ ደረጃ እየተንሰራፋ መሆኑ አመልክተዋል። በትግራይ ጤና ቢሮ የበሽታዎች ቁጥጥርና መከላከል ዘርፍ ኃላፊ አቶ አርጋይ ገብረመድህን ዳርጋው ከባቢ 18 እስከ 20 ዝኾና ወረዳታ ከ18 እስከ 20 በሚሆኑ ወረዳዎች ከፍተኛ የወባ በሽታ ዝርጋታ የሚታይባቸው ናቸው። እነዚህ መካከል 10 በሚሆኑት ወረዳዎች የወባ በሽታ በወረርሽኝ ደረጃ የሚታይባቸው ናቸው። አብለበዳ ተባሂሉ ዝቅመጥ ብርክየን በተለይም በያዝነው ጉንበትና ሰኔ ወራት የወባ በሽታ ስርጭት በትግራይ አሳሳቢ ደረጃ ላይ መድረሱ ኃላፊው ጨምረው የሚገልጹ ሲሆን አስቀድሞ የነበረው በሳምንት የሚመዘገብ 4000 ገደማ የወባ በሽታ ተጠቂዎች መጠን አሁን ላይ ወደ 7000 ማደጉ አመልክቷል። አብዚ ሕዚ ናይ ጉንበትን ሰነን ክሪየን ተለና ከባቢ ስሳ አሁን ባለው የጉንበትና ሰኔ ወራት የወባ በሽታ ስርጭት መጠን ስንመለከተው ካለፈው ጊዜ ጋር ሲነጻጸር 60 በመቶ በሚሆን ነው የጨመረው። በሳምንት በወባ የሚለከፉ ሰዎች ቁጥር ከ4000 ወደ 7000 የጨመረ በመሆኑ 60 በመቶ ጭማሪ አሳይቷል ማለት ነው። ስለዚህ ወሰኸ ከባቢ ስሳ ሜታዊ እይኮኸውን ተወሰኸ። በክልሉ የወባ አምጪ እንስሳት መከላከያ አጎበር እጥረት ማጋጠሙ የሚገልጸው የትግራይ ጤና ቢሮ መዳረስ ከሚገባው አጠቃላይ አጎበር መጠን እስካሁን የተገኘውና የተሰራጨው 50 በመቶ ብቻ መሆኑን ይገልጻል። በመድኃኒት በኩልም ቢሆን እጥረት ቢኖርም የፌደራል መንግስቱ ይህ ለማገዝ እየሰራ መሆኑን አመልክተዋል። በሌላ በኩል በትግራይ በጦርነቱ ምክንያት በተደጋጋሚ ሲስተጓጎል የነበረው የህፃናት ክትባት ሙሉ በሙሉ ለማዳረስ ጥረቶች መቀጠላቸው የትግራይ ጤና ቢሮ ይገልጻል። የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይለ ክትባት ያላገኙ ወይም ያቋረጡ በትግራይ ያሉ ህፃናት ለመለየት ዘመቻ መጀመሩ ተናግረዋል። ክትባት ፈጽሞም ዘይወሰዱ ዘይጀመሩን ጀሚሮም ዘቋረጡ ክትባት ፈጽሞ ያልወሰዱ አሊያም ያልጀመሩ ጀምረው ያቋረጡ ህፃናት እድሜያቸው ደግሞ ከ5 ዓመት በታች የሆኑት ቤት ለቤት በሚደረግ ዳሰሳ ለይተን ልናቃቸው አውቀን ደግሞ ልንከትባቸው የጀመርነው ዘመቻ ነው። ንጀምሮ ዘለና ወፍሪዩ በትግራይ ክልል በጦርነቱ ምክንያት 80 በመቶ በሚሆኑ ጤና ተቋማት ላይ በተለያየ ደረጃ የሚገመት ውድመት አጋጥሞ እንደነበረ የክልሉ ጤና ቢሮ መረጃ ያሳያል። ለዲደብሊው ዘገባ ሚሊዮን ኃይለ ሥላሴ መቀለ። በኢትዮጵያ እየዳሸቀ ነው የተባለውን የንባብ ልማድ ባህል ለማድረግ ያለመ የንባብ ፌስቲቫል የተሰኘ መርሃ ግብር ትናንት አዲስ አበባ ውስጥ ተከፍቷል። ስዩም ጌቱ ተጨማሪ ዘገባ አለው።
በአዲስ አበባ ኤግዚቢሽን ማዕከል የነባ ፌስቲቫል የተሰኘው መርሃ ግብር በይፋ ሲከፈት የአዲስ አበባ ባህል ክነጥበብና ቱሪዝም ባለስልጣናትን ጨምሮ የጻፊዎችና የደራሲ ማህበራት ኃላፊዎች ታድመዋል። የነባ ፌስቲቫሉም ንባብ ለትውልድ ግንባታ የሚል ስያሜ ተሰጥቶታል። በመርሃ ግብሩ የመክፈቻ ስነ ስርዓት ላይ ተገኝተው ንግግር ያደረጉት የኢትዮጵያ ደራሲያን ማህበር ፕሬዝዳንት አበረ አዳሙ በኢትዮጵያ ተምሳሌት የሚሆን በንባብ የተፈጠሩ ሰዎች ቢኖሩም አሁን አሁን የማንበብ ባህል እጅጉን ወድቆ ውጤቱም ታይቷል ብለዋል። በቅርብ ጊዜ ወዲህ ስርዓተ ትምህርታችን ከንባብ የተፋታ ይመስላል። በምኑ አይደለም፣ ተማሪው አያነብም። ባለማንበቡ ምክንያቱም 5 ዓመት የቆየበትን ትምህርት 50% ማለፍ እያቃተው ብዙ ወጣት አልተፈለገ ቦታ እየገባ ነው። የኢትዮጵያ ደራሲያን ማህበር ፕሬዝዳንት አቶ አበረን የንባብ መቀዛቀዝ ለምን ያሳስቦታል የሚል ጥያቄም ከዶችቬል ይቀርቦላቸው፣ አንደኛ 900,000 በላይ ተማሪዎች አስፈትነን ከዚያ ውስጥ ያለፉት 29,000 ተማሪዎች ናቸው። የተማሩትን አንብበው ለመመለስ ተቸግረው ማለት ነው። ስርዓተ ትምህርቱ ያመጣው ውርደት ነው ይሄ። ሁለተኛው እርስ በርስ እንናቆራለን፣ በብሔር እንጋጫለን፣ በሃይማኖት እንጋጫለን፣ በምን እንጋጫለን። ሰበባችን ብዙ ነው። እውቀት ቢኖርን በምንም ተአምር ለአንዲት ሀገር እንደ አንድ ሰው ቆመን እንሰራለን እንጂ በተነነው ስንባላ አንኖርም። የአዲስ አበባ ባህል ክነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሄሮት ካሳው ግን በዚህ የተስማሙ አይመስልም። አንባቢ ትውልድ የለም የሚል ሰፊ ክስ እንከሳለን። እኔ ደግሞ ገለብጠውና አንባቢ ትውልድ የለም ብሎ የሚከስ ሰው ካለ ራሱ የማያነብ ነው ብዬ እወስዳለሁ። በአዲስ አበባ ከተማ ባሉ ቤተ መጻሕፍቶች በሙሉ ከአቅርቦት ጀምሮ ሄዳችሁ ብትጎበኙ ትውልዱ እያነበበ እንደሆነ የሚያስመሰክሩ ሁኔታዎችን እናገኛለን። ሆኖም ግን ሁሉም ደግሞ በሚፈልገው ደረጃ የላቀ አንባቢ ትውልድ እንዲኖረን አንብቡ ካለ የንባብ ቦታና የሚነበብ እጅግ በጣም አስፈላጊ ናቸው። የአዲስ አበባ ትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ደግሞ የንባብ ባህል ማሽቆልቆልን መገንዘባቸውን ገልጸው መፍትሄ ያሉትን ሀሳብም አስቀምጠዋል። ምንም እንኳን የንባብ ባህላችን መድከምና መላላት ለውጤት ሚና ቢኖረው ንባብ ያለ ስርዓተ ትምህርት፣ ስርዓተ ትምህርት ያለ ንባብ ሊሆን አይችልምና ሁለቱ የሚነጣጠሉ የተነጣጠሉ ናቸው ብዬ አላስብም። የስነ ጽሁፍ ባለሙያና የአዲስ አበባ ዩኒቨርሲቲ ቲያትርና አርት መምህር አያልነህ ሙላቱ ደግሞ የንባብ ባህልን ለማዳበር መሰል መድረኮችን ማዘጋጀቱ ጠቃሚ ሆኖ ትልቁ ስራ ግን ቤተሰብና ትውልድ ላይ ብሰራ ባይ ናቸው። የንባብ ባህል መሰረቱን መጣል ያለበት ህፃናት ላይ ነው። ዋናው ደግሞ ቤተሰብ ላይ ነው። ቤተሰብ ላይ ያልተገነባ የንባብ ባህል በምንም ታምር ያድጋል ብለህ አታስብ። አንተና እኔ ባደግንበት ደረጃ ላይ ንባብን እናዳብር ብለን ብንል አንችልም። ከሱ ቀጥሎ ደግሞ ትልቁን ኃላፊነት የሚወስደው ትምህርት ቤት ነው። ትምህርት ቤት ቀለምን ብቻ ሳይሆን ንባብንም ጭምር ማስተማር ያስፈልጋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።